እንደምታዩት እነዚህ ትንንሽዬ የሆኑ ኖቶች አሉት። በደንብ ብሊች ሆኖ ፕላክ ተደርጎ ተቆርጦ የሚመጣ ሌስ ነው። የፀጉሩንም ሁኔታ ደግሞ ስንመለከት እንደነገርኳችሁ 24 ኢንች ቁመት ያለው በጣም የሚያምሩ ውብ የሆኑ ከርሎች ናቸው። እነኚህን የመሰሉ ምርጥ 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 ጥቃቅን ከርሎች ናቸው እና እንዴት እንደሚያምሩ ተመልከቱ። ይሄ ከኔ ያን ያህል የሚጠብቀው ምንም ስራ ስለሌለ አሁን ትንሽዬ ፋውንዴሽን ፊት ለፊቱን ቀባ ቀባ አድርጓለሁ ከኔ ከስኪን ቶኔ ጋር እንዲሄድ። ከዛ በኋላ ጭቅላቴ አድርጌ እንዴት ስታይል ነው ማድረግ አሳያችኋለሁ። በድጋሚ ከአምስት ደቂቃ በታች ነው የሚፈጀው ይሄንን ለማድረግ። ፀጉሩን ገና ጭንቅላቴ ላይ ለዚህ ቁጭ ሳደርገው ተመልከቱ፣ ትንሽ የፋውንዴሽን ቀባሁት አላልኳችሁም። ከዛ በተረፈ ምንም ያደረኩት ነገር የለም። ሌሱን ተመልከቱ ተመልከቱ፣ እንዴት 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 ምርጥ እንደሆነ አቆራረጣቸው። እኔ ሚሊየን ጊዜ ከምቆርጠው የተሻለ አቆራረጥ ነው ኦልሬዲ ተቆርጦ የሚመጣው ፀጉር ማለት ነው። እና ከመጠን በላይ ደስተኛ ነኝ። ክፍያው ተመልከቱ፣ ውስጥ ድረስ መሄድ ይችላል። ይሄንን ከየትኛው ማቅጣጫ ከየትኛው ማቅጣጫ መክፈል ትችላላችሁ። ለምሳሌ ከዚህ ጋር በቀላሉ ልክፈለው ብል እዚህ ውስጥ ድረስ ሄጄ እንደዚህ ተመልከቱ፣ ይታያቸዋል። ከየትኛው ማቅጣጫ መክፈት ይችላል። በጣም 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 የሚያምር የሚሻውብ የሆነ ፀጉር ነው። ይሁን እዚህ ግንባሪ ጋር ቅርብ ስላለ የመሀል ክፍያውን አልወደድኩትም። ስለዚህ ወይ የጎን ክፍያ አደርጋለሁ ወይ ምንም አይነት ክፍያ እንዳይኖረው አደርጋለሁ። ገባችሁ? እንደዚህ ሌሱ ይሄ ነው። ተመልከቱ። እንዲህ ብድግ ቁጭ ማድረግ ትችላላችሁ። እንደ ራሳችሁ ፀጉር እንደ ልባችሁ ስታይል ማድረግ ትችላለች። ይሄ ከርሊ ፀጉር ነው እንደምታዩ። ስለዚህ ከርሊ ብቻ ነው መሆን የሚችለው። እሺ፣ እንደዚህ ጥቅልል የሆነ ፍሪዝ የሆነ ፀጉር ነው። አራት ነጥብ ሁለት ቦታ ልክፈለውና አሁን ውሃ ረጨት ረጨት አድርጌ ሙስ አድርጌበት የፈለገውን ውበት ልጨምርለት። ከዛ በኋላ እንጨርሳለን። አለቀ። ይሄ ደግሞ አጥባችሁ ስታረቁት ኦልሬዲ ያንን ስራ ትሰራላችሁ። ስለዚህ አንድ ጊዜ አጥባችሁት ከዛ በኋላ አለቀ ማለት ነው።